سلام تنس تلن دمن سنة بتاعشو ودي يزن هاجري تبل كاتوش بيا سامنتو هود بزي ساعات يمي كرب لاتشو يسبورت قداتشن تجمرال زاري بكبرن قدنت عندن قرايجي يمت اتشالو سوم دقمو يكاف انستراكتر سلام زر اينات زي نياغار كويتا تادر قالش ديس نشوي يالو سلام سلام كل سلام مكوان دنا كوياتش اللن من الوات كا وراتوش بفيت بزي بزن هاجري لاي انشنا جيرين يرسالمن اقربنا براون دمو لودة تنيا قزينو ياون قداتشن دونش يمي تاوسنو بعلفو اندي تنشوي يالو بادقامي اندو سالي اگر قواسن اندي تجمرش كميلون جمر يا لجنة تاسترادقش مني مثل نبار يميلون اندان ساسكي ترو بيتنيا سلون كون زي دسيلنيا ليونت አመሰግናለሁ ስለጋበዛችሁኝ የኔ እንግዲህ እግር ኳስ ህይወት የሚጀምረው እንደተባለው በልጅነቴ ነው ልጅ ሆኜ ዝም ይወጥቼ ጫወት ነበር ሜዳና ብዙ ጻብ ብዙ ግርፊያ ብዙ ቁንጥጫ ነው ያሳለፍኩትና ያው አንድ ነገር ተሰጥቶ ከሆነ ወይም ደግሞ ላንቴ ተሰጠው ያ ከሆነ ምንም ማረግ አይቻለምና የዛን ጊዜ ያለፍኩት ያው አሁን ኑሮዬ እንደሆነ ታውቆኝ ይሆናል ብዬ ነው ማስቡና ይወጣው ከልጆች ጋር እጫወታለሁ ተጣርቼ ገረፋለሁ ቃጠብ ይባላልውና ቻሌንጁ ከቤት ነው የሚጀምረው ከዛ ደግሞ አለፍ ሲል ጎረቤት ደግሞ እንዴትም ነው ምንነካቹ ቻሌንጅ ኮ ዱርዬ ይሆንሽ ነው ኳስ በመጫወትሽ ነው ኮ እንደዛ ነው አሁንም ስቲል እንደዛ ነው ነው አራዝማ ተበሉ ልጅቷ ወዴት ሄደች ነው የሚል ብዙ ሐሳብ ይኖራል እነሱን በመፍራት ደግሞ ብዙ ጫና ቤት ውስጥ ይኖራል እነዚህ ጫናዎች ናቸው እንግዲህ የሚጀምሩት እንደ ሴት እኔ ብቻ ነበርኩ ውጪ ስወጣ ማገኘው ወንዶቹ ነው ያ ነገር እንግዲህ እንደ ዱርዬነት እንደ ትክክል እንዳልሆነ ነገር ስቲል አሁንም የሚታይ ነገር አለ ያው አመለካከት ነው አዲስ አበባ ምርጥ ተመረጥና በየክረምቱ ላይ ውድድር ነበር አገር አቀፍ እና ብዙ የመመረጥ እድሉ አልነበረኝም በጊዜው በጣም ጎበዝ ጥሩ ጥሩ ተጫዋች ነበርውና ለደቡብ ሄጄ አንድ ሁለት አመት ለደቡብ ምርጥ ተጫዋች ያለው ከዛ መጨረሻ ላይ እንግዲህ የሚጫወተበት ቡድን ኤስዋይጂ ይባላል ሳሙኤል ተገኝ ይባላል ባለቤቱ አሰልጣኞቹ የተሻለ እድል አገኙና ወደ ሌላ ቡድን ሄዱ ከሙሉ ቲሙ ጋርና ሲሄዱ የሴት ቡድኑ ጣፍንታ እንግዲህ መፍረስ ሆነ ማለት ነውና ቡድኑ ፈረሰ የወንዱም ቡድን ሊፈርስ ሆነና ጣራኝና ሳሚ ለምን እንደው ማታሰለጥኝው አለኝና ይዛን ጊዜ የሆነት ለማናገር 19 አመት ቢሆነኝ ነው አላልፍም ከዛና እንዴት እንደዚህ ይለኛል ገና ምጮት ነው ያለብኝ ምናም ብዬ ያኮረፍኩኝ መጀመሪያ እንዴው ሄድ ኮለቤቴ ከዛ በኋላ ደግሞ ድጋሚ መጥቷን ነገረኝ ምን ቢያይብኝ ነው ማለት እንዴት እንደዚህ ሊቻለ ምናል ሞክረው ማልኩኝና ወንዶች ከፍተኛ ዲቪዥን ነው የሚወዳደረው አዲስ አበባ ውስጥ ለመጀመሪያ ጊዜ ማሰልጠን ጀመርኩኝና ምንም ወቀቱ የለም አንድ ሁለት ጊዜ ኮርስ እንደወስድ አሰልጣኞች አርገውኛ ስለዚህ ይዤም መንከሳቀሰው ምንድነው ከዚህ በፊት አሰልጣኞች ምንድነው ሲያረጉ የነበረው እሱን መኮረጅ ነበርና ድሪሎች ኮርጅ አለውኛ አሰልጣኞቹ እንዴት how to manage እንዴት manage እንደሚያረጉ ኮርጅ አለው ብዙ ነገርና ደፍሬ ነው ጀመርኩት ከብዙ ቦታ የዞርኩ ልጆች ሰበሰብኩኝ ቡድን ተሰራ ማለት ነውና ከዛ ደግሞ ውድድር ደረሰ ወደ ውድድር ገባን ለክ ወደ ውድድር ስንገባ የመጀመሪያው ቡድን የካሳ ያራጌ ቡድን ነበር ተስፋ ለኢትዮጵያ ይባላል እና እጣው ሲደርሰ በጣም ነው ግራ ይገባኝ እንዴት ነው እናረገው አሰልጣኝ ሆነሽ ማለት ነው አሰልጣኝ ነኝ የመጀመሪያ ጨዋታዬ ማለት ነውና 2-0 አሸነፍን ማለት ነውና በዛን ጊዜ የነበረው ደስታ ተሸክመውኝ ሁሉ መልበሻ ቤት ስለዚህ ድሉ ሁሉ አይጀመረው በዛ ነው የመጀመሪያ ደግሞ አሰልጣኝ መሆን እንችላለን በቃ የዛን ጊዜ ነው የዛን ጊዜ ነውና ኢንጆይ ነው የምታረገው ማዘዛሪፍ ነገር ነው ደስ ይላል ከዛ በኋላ ደግሞ 7-1 ነው እናም ተሸነፈን የሚቀጥለውን ጨዋታና ማሸነፉንም መሸነፉንም በአንድ ጊዜ ነው ተዋውቄ ወደ እግር ኳስ የገባሁትና
እንደዚህ ይሄድኩኝ ጊዮርጊስ ማስታወቂያ ያወጣልና እስቲ እንግዲህ ቢያንስ ባላልፈም ዶክመንቱ ይግባና ቢያንስ ደረጃ ይናለው ከተወዳድሬ ስንተኛ ነው የኔ ደረጃ ምናምን ላለው ለሚቀጥለው ህይወቴ ይጠቅመኛል ብዬ አስገባውኝ ሲቪውንና አራሳውት በቃ እዚህ ላይ ተኩሬ እየሰራውኝ አንድ ስልክ ተደወለልኝና ስልኩ የስራ አስኪያጁ ነበር የጊዮርጊስ ስራ አስኪያጅ ነኝ ሲለኝ አቶ ሰለሞን አልነበረም ከዛ ፊት የነበሩት እሳቸው ነው የደወሉልኝና ደነገጥኩኝ ተነሳው ቁጭ አልኩም ናም ከዛ ምንድነው አልገባኝም እንፈልገው ነው አይ እንደዚህ ያስገብተሽ ነበር ወድድር እና አሁን ለቃል ፈተና ፈልገንሽ ነው ሲሉ እንግዲህ ለቃል ፈተና ማለት ወደ 30 ምናምን ኮች አስገብቷል ቢያንስ 4 ውስጥ 5 ውስጥ አለው ማለት ነው በቃ በጣም ነው ደስ ያለኝ ማለት በትክክል አይታውት ነው ቢያንስ 4 ውስጥ 5 ውስጥ መግባት እሱ ነው በቃ ደስ ያለኝ ኦልሞስት 4 ውስጥ 5 ውስጥ መግባት በራሱ ኦልሬዲ ትክክለኛው መንገድ ላይ ነው ማለት ነው ምናምን አልኩኝ እና ለጊዜው ለቃል ፈተና ተዘጋጂ በዚህ ጊዜ ተመጫለሽ አሉኝ ሄድኩኝ ማለት ነው እና በጊዜው ሲሄድ ማን ነው በላቸው የሚባል ኮች ካወቀው በጣም ጎበዝ አሰልጣኝ ነው እሱና እኔ ነን ያለ ነውና የወጣው ሁለት ቡድን ነው ማስታወቂያው ያለ ነው ሁለት ነንና ተያየንና ተጨባበጥን በቃ አንዳንድ ነው የሚሰጡን ማለት ነው እንደ ገባሁኝ ያረጋገጥኩት ከኢንተርቪው በፊት ነው ከዛ ገባሁኝ የእውነት ለመናገር ልጅ ነበርኩኝ የእውነት ወደ 25 24 አመት ምናምን ነበርና ገባው አዋሩኝ ማለት ነውና ምን ያህል እንዲከፈልሽ ትፈልጊያለሽ እንዴ ምትከፍሉኝ ምን ያህል ነው የምቀበለው አንቺ ማሰልጠኑ ፍላጎት ነው እንጂ አረ ምንም በጭራሽና እኔማ እንደውም ቀልጄ ነው የወጣሁት እኔማ በጣም ብዙ ነው ማለት ውድ ነኝ በጣም ግን ያው አገሪቱ ምትከፍለኝ ነው መቀበል ያለብኝ ነው ሳቁ ናም በቃ ጫርሰሻል ይደወልሻል ሄድኩ ከዛ 17 አመት እና 20 አመት በታች ነው የወጣው ተደውሎ የ20 አመት በታችን ነይና ተረከብ የተባልኩ ማለት ነው በጣም ነው በቃ በእግር ኳስ ለመቀጠል ትልቁን ምክንያት ያገኘሁት ማለት ነው በስልጠና ውስጥ እና ጊዮርጊስ መግባት የብዙ ሰው ህልም ነው ጊዮርጊስን ማሰልጠን ኢቭን በተጫዋችነት ከባድ ነው ስለዚህ ከባድ ኃላፊነት ነው ልጆችን ወደ ላይ ማሳደግ ነው ከተቀበልኩኝ በኋላ ታች በላቸው ይዞታል እኔ በጣም ጥሩ ነገር ነው የተመካከረን ከነፋሲል ከነዘርዬ ጋር እየሰራ ነውና በአመቱ ወደ 7 8 ልጆች ወደ ዋናው ቲም አድጓል ከዛ ውስጥ አራቱ ወይም አምስቱ ልጆች ባረንጓዴ ነው የፈረሙትና ጊዮርጊስ ካሳካቸው ትልቅ ስኬቶች ውስጥ እንግዲህ የኛ ጥረት የግሩፑ ጥረት ይሄንን ፍሬ ማፍራት ችሏል ማለት ነው። በጊዜው ካደጉት ውስጥ እንግዲህ አለማየሁ ሙለታ፣ ናትናኤል ዘለቀ የመሳሰሉ ተጫዋቾች ናቸው ወደ ላይ ያደጉትና ጥሩ ጊዜ ነው ያሳለፍኩት። እንግዲህ እንደዚህ ያልኩኝ የሴት ቡድን ማቋቋም አለባቸው ክለቦች የሚል ውሳኔ ሲመጣ ሲያዩ ሴት ነው ያለሁኝ ቀጥታ ወደዛ ሙቭ አደረኩኝ ማለት ነው። ምናልባት ሰሊ በኢትዮጵያ እግር ኳስ ታሪክ ውስጥ አሁን በሴቶች በኩል ነው ስትመለከቹ ገና በልጅነትሽ ነው ወደ ስልጣን ዓለም የገባሽው ያ ማለት ገና 20ዎቹ ጅማሩ ላይ መግባትሽ ራሱ አንድ ውጤታማነት ነው። ሴት ስለሆንሽ ወንድ ስለሆንሽ ሳይሆን እግር ኳስን መጀመሪያውኑ ጠንቅቀሽ ማውቅሽ ይመስለኛልና በቅድስ ጊዮርጊስ አልፈሽ ኢትዮጵያን ብሔራዊ ቡድን ይዘሽ አሁን ደግሞ ላለሽበት ደረጃ የደረሽው ያው ምናልባት የኳስ ውቀትሽ ነው። አንዳንዶቹ ፔፕ ጋርዲዮላ በእግር ኳስ ተጫዋችነቱ ውጤታማ አልነበረም፣ ነገር ግን የኳስን ጠንቅቆ ስለሚያውቅ አሁን አለማችን ዘመናዊ እግር ኳስ ካፈራው አሰልጣኝ መካከል ግንባር ቀደሙ የሚባለው እሱ ነው። እኔም እንደ ራሴ እንደ እኔ እንደማምነው ኢትዮጵያ ውስጥ በዘመናዊ እግር ኳስ ውስጥ ኢትዮጵያ ውስጥ አሉ ከሚባሉ ሴት አሰልጣኞች ውስጥ ያው ኢንስትራክተር ሰላም ዘርአይ ለኔ የመጀመሪያዋ ናት ማለትም መብቴ ነው ምላለሁ። ገብቶሻል አይደል? ሶ እነዚህን ነገሮችን ራሱ ሳትጫውሽ ራሱ ማለፈው አንድ ውጤታማ ስለሚሆን ይመስለኛል። አው ምናልባት ቀደም እንደጠቀሽልን ወደ
ቅዱስ ጊዮርጊስ ከተቋቋመ በኋላ በቅዱስ ጊዮርጊስ ምን ያህል ጊዜ ቆየሽ? ውጤታማነቱስ እንዴት ነበር? ከዛ ወደ ኢትዮጵያ ብሔራዊ ቡድን እንሄዳለን። ቅዱስ ጊዮርጊስ ላይ ምን ያህል ጊዜ ቆየሽ? ቅዱስ ጊዮርጊስ ላይ ከ8 ዓመት በላይ ቆይቻለሁ በቡድን ውስጥ። ከ8 ዓመት በላይ ስቆየው እንዳልኩ ክለቡ የሚፈልገው አላማ ምንድነው? ዋንጫ መብላት ምናምን ሳይሆን ለብሔራዊ ቡድን ተተኪ የሆኑ ተጫዋቾችን ማፍራት ነውና ከቦርዱም ጋር የተስማማ ነው በዚህ ነው። በዚህም ምክንያት ላለፉት 6-8 ዓመታት ለብሔራዊ ቡድኑ፣ ለወጣት ብሔራዊ ቡድኑ፣ ለ17 ዓመቱ፣ ለ20 ዓመቱ እንዲሁም ለዋናው ብሔራዊ ቡድን በርካታ ተጫዋቾችን በቅዱስ ጊዮርጊስ ስም እዛ ማድረስ ችለናል ማለት ነው። ለእኔ ጊዮርጊስ ቤት ከማሰልጠን ባሻገር በጣም ብዙ ስለ እግር ኳስ የተማርኩበት ቤት ነው። እድል እንግዲህ ብዙ ጊዜ ከባዱ ነገር እድል ለወጣት እድል መስጠት ነው እና በዛ ጊዜ ከብዙ አሰልጣኞች መሀል መርጦ እድል ሲሰጠኝ እንግዲህ ለትልቅ ነገር ያጨኝ ቡድን ነው ማለት ነው እና ትልቅ ቡድን እንደሆነ ያስመሰከረበት ትክክለኛ ውሳኔ ነው ብዬ ነው የማስበው። እኔም እንግዲህ ጊዮርጊስ ቤት በቆየሁበት ጊዜ በጭራሽ የጊዮርጊስን ስም ለመጠበቅ በጣም ብዙ ነገር አድርጌያለሁ ብዬ ነው የማስበው። ያው ውለታውን መክፈል ባልችልም ወደፊትም እንግዲህ እድሉን ባገኝ ውለታውን መከፍልበት ይኖራል። ለማንኛውም ትልቁን እድል ሰጥቶኛል። ያን እድልን ግን በአግባቡ የተጠቀምኩበት ስፖርት ክለብ ነው። እዛ ያለሁኝ ወደ ናሽናል ቲም ስመጣ የመጀመሪያው ማስታወቂያ ሲወጣ ተወዳድሬ ነበር ለናሽናል ቲም እና ስወዳደር እንትን አላልኩም ማለት ምክትል ነው የሆንኩት፣ ዋናውን አልሆንኩም እና ምክትል ለምንድን ነው የሆንኩት ብዬ ስጠይቅ ዲግሪ የለሽም ነው የተባልኩት በጊዜው ማለት ነው። ስለዚህ የእኔ ጥሩ ነገር ምንድን ነው? ወዳለኝ ነገር ነው ማተኩሮ፣ ወደ ሌለኝ ወደ ራሴ ማለት ነው እና ዲግሪ እኔ የሌለኝ ቀጥታ ሄጄ ተመዘገብኩኝ። ኮተቤ መማር ጀመርሻል? መማር ዩኒቲ እየተማርኩ ነበር ኮምፒውተር ሳይንስ። አንድ አመት ከተማርኩ በኋላ አቋረጥኩትና ወደ ኮተቤ ሄጄ ተመዘገብኩ ማለት ነው እና ስፖርት ሳይንስ ጀመርሽ? ጀመርኩኝ መማር እና ጨረስኩኝ፣ ዲግሪ ኖረኝ። ከዛ ደግሞ ሄጄ አመለከትኩኝ ማስታወቂያ ሲወጣ 4-5 አመት በኋላ ማለት ነው እና ሳመለክት ለ20 አመቱ ነበር ያመለከትኩት። ከዛ በኋላ እዛ በነበረው ምርጫ ላይ እንግዲህ ጥሩ ውጤት ባመጣም ማለት እዛው ያሉ ሰዎች ነው የነገሩኝ፣ ልምድ የላትም ሴት ነች ምናምን በሚል ምክንያት ሌላ አሰልጣኝ ቀጠሩ። ከዛ 17 አመት ደግሞ ውድድር ሲመጣ በቀጥታ 17 አመቱን ሰጡኝ ማለት ነው ሳልወዳደርና ወደ ናሽናል ቲም የገባውበት መንገድ መጀመሪያው በምክትልነት ነው። ከዛ በኋላ ምክትል ሆኜ ካገለገልኩኝ በኋላ ሀገሬን እንግዲህ በ17 አመት 2010 አካባቢ ላይ ያስኩኝ ማለት ነው። 17 አመቱን ብሔራዊ ቡድን ይዤ በተወሰነ መንገድ እዛ ላይ ልጆች የሚባሉ እነ አሁን እነ አረጋሽ ካልሳ በዋናው ብሔራዊ ቡድን እነ ማገልገል አሁን በቋሚነት የቻሉ ብዙ ልጆችን የዛን ጊዜ መመልመል ችዬ ነበረ። በጊዜውም ደግሞ ብዙ የሄደ ጥሩ ቡድን ነበር። በጨዋታም ትልልቅ ቡድኖችንም በማሸነፍ በጣም ጥሩ የሆነ ቡድን ነበር። ኢቭን ዋናው ሀሳቡ ተተኪ ማፍራት ነው። ለ20 አመቱ ለዋናው ብሔራዊ ቡድንም በብዛት ተጫዋቾች እስካሁን ድረስ እያገለገሉ ይገኛል። ስለዚህ በዛ ጊዜ በነበረኝ ውጤት በቀጥታ ዋናውን ብሔራዊ ቡድን ሾሙኝ ማለት ነው። ሉሲዎቹ ነው ሉሲዎቹ የሴካፋ ውድድር ነበራቸው። ተጠርቼ ሹመቱን እንድቀበል ስጠየቅ የመጨረሻው ህልሜ ብዬ ማስበው በጊዜው ብሔራዊ ቡድን ማሰልጠን ነበርና በቀጥታ ኃላፊነቱን ተቀብዬ ወደ ዝግጅት ነው የሄድነው። ሰሊ ያው እንግዲህ ከልጅነት ጀምሮ እስከ አሁን ድረስ ባለሽበት ድረስ ብዙ ክለቦችን አሰልጥነሻል፣ የኢትዮጵያን ብሔራዊ ቡድን ማሰልጠን ችለሻል። ከዛም አልፎ አሁን ደግሞ ወደ ዋናው ጉዳይ ስናልፍ የላይቤሪያን ብሔራዊ ቡድን ለመያዝ ከስምምነት ላይ ደርሰሻል።
ውሉ ምን ይመስላል? ኢትዮጵያን ተሻግሮስ ማሰልጠን ራሱ ያው በታሪክ ደረጃ በሴቶች ደረጃ እንግዲህ የመጀመሪያው አቃዳሚው ትመስልኛለሽ አንቺ። ወደ ሌላ ሀገር ሄዶ የሌላም ብሔራዊ ቡድን መያዝ ራሱ አንድ ትልቅ ውጤታማነት ይመስለኛል። እንዴት ተጀመረ ይሄ ነገር እስኪ ንገሪኝ። ይሄ ድል የመጣልኝ 4 ወር ምናምን አካባቢ ይሆናል። ኮርስ እየሰጠው የነበርና የላይቤሪያ ቫይስ ፕሬዚደንት ነኝና ስለምፈልግሽ በዋትስአፕ ነው ሜሴጅ የደረሰኝ። ስለምፈልግሽ ላይቤሪያ ዋናው ብሔራዊ የዋን የፌዴሬሽኑ ላይቤሪያ ፕሬዚዳንት ምክትሉ ሴት ነች፣ ሶስተኛ ቫይስ ፕሬዚደንት ሴት ነችና እንደዚህ እንደዚህ ይባላል። የላይቤሪያ ቫይስ ፕሬዚደንት ነኝ፣ እኛ ጋር መስራት እንደምትችልና እንደማትች ለማወቅ ስለፈለኩኝ ነው። በተቻለሽ መጠን ኮንታክት አድርጊኝ የሚል ሜሴጅ አገኘውና ሳየው በጣም ነው ሰርፕራይዝ የሆንኩት። ወዲያውኑ ማግኘት እንደምችል አሁን ሰዓት ኮርስ እየሰጠው ስለሆነ በዚህ ሰዓት ልታገኘኝ እንደምችል ነገርኳት። ከዛ በኋላ እንግዲህ ብዙ ንግግሮች ነበሩ፣ ብዙ ኢንተርቪዎች ነበሩ። ከዛ ልክ ወደ ስራው ስንገባ እንግዲህ ኤጀንት ነበረኝ። ወደ ኤጀንት ነው ስራውን ያዞርኩት። እሷ ሁሉንም ነገር እየጨረሰች ነው ብዬ ነው ማስበው። ፊርማውም ሁሉም ነገር በአሁኑ ሰዓት አልቆ አሁን ወደዛ ለመሄድ እንግዲህ ዝግጅት ላይ ይገኛለሁ ማለት ነው። እንደው የላይቤሪያ ብሔራዊ ቡድን አሁን ስታሰለጥኝ፣ ያው ሉሲዎቹን የማሰልጠን እድል ስላለሽም ያው ልምድም ባለ ልምድም ማሰልጣኝ ነሽ። ለስንት አመት ውሉ ተፈራረምሽ? የላይቤሪያን ብሔራዊ ቡድንስ ከነበረበት ወደ ተሻለ የማድረጉ አጋጣሚው አንቺው ጥናቱስ እንዴት ይመስላል? እስኪ ንገሪኝ። እንግዲህ እስካሁን ካየኋቸው ውሎች ፕሮፌሽናል ነው ብዬ ነው የማስበው። ምክንያቱም የሰጡኝ 2 አመት ፕላስ 1 አመት ነው የሚለው። ያ ማለት እንግዲህ 2 አመት ግዴታ እሰራለሁ። ከ2 አመት በኋላ ግን እነሱ ከፈለጉ ወይም እኔ ከፈለግኩኝ የሚቀጥል ነው ማለት ነው። 3ኛው አመት ማለት እንደማመጣው ውጤት እንደማሳየው ፕሮግረስ የሚቀጥል ይሆናል በእነሱ በኩል ማለት ነው። እኔም ደግሞ በማሌ የተሻለ ነገር ማገኝ ከሆነ የመሄድ እድሉ አለኝ ማለት ነው። እና 2 አመት 3 አመት ሲሰጡ ግን እነሱ በቀጥታ ዋንጫ ታገኛለሽ፣ እንትን ታልፊያለሽ ምናምን የሚል ነገር ውሉ ላይ የለም። እስከ 2 አመት ዴቨሎፕመንቱ በደንብ እንዲሰራላቸው ይፈልጋሉ። እድገት ያለው ስራ ነው ናሽናል ቲሙ ላይ ማየት የሚፈልጉት። ከ2 አመት በኋላ ግን ውጤት ነው የሚፈልጉት። ስለዚህ ለእኔ ብዙ ጊዜ በጊዮርጊስም ቤት በሌሎችም ቦታዎች ላይ በግድ በዚሁ መንገድ እንዳሰለጥን ማለት ልጁ እንደ አዲስ መገንባት 1 አመት ነው ሁሌ ጊዮርጊስ የሚያሰለጥነው ፊርማ የሚሰጠው ይሄዳሉ ልጆቹ፣ አዲስ ልጅ ይመጣል ይሄዳሉና በአጋጣሚ በዚሁ ሲስተም ውስጥ እንዴት ቶሎ ቶሎ ቡድን መሰራት እንደሚችል በደንብ ጠንቅቄ ተምር ያለው ነው ብዬ የማስበው። ለዚህ ቡድኑን መስራት ወደሚቀጥለው ዙር ማዛወር ነው ዋናው ሀሳባቸው። በዚህ ምክንያት ከብዙ ውድድሮች ራሳቸውን አግልለው እንግዲህ የኔ መምጣት እየተጠባበቁ ነው ማለት ነው። ከዚህ በፊት ላይቤሪያ ሄደሽ ታውቂያለሽ? በጭራሽ። አሁን ገና አዲስ ልትሄጂ ነው? አዎ። መቼ ነው የምትሄጂው? በእነዚህ 1 ሳምንት ውስጥ ወደዛ ማመራ ይመስለኛል ከእግዚአብሔር ጋር። ገና አላለቅም። እንደው ሰሌ ተጠናቆ ሁሉ ነገር ስትሄጂ ቤተሰብስ እንዴት ነው አሁን ያሰብሽው? ምክንያቱም እዛ 2ና ከዛ በላይ አመታቶች ላይ የመቆየት እድል ይኖርሻል። በሆነ አጋጣሚ ልትመለሽ ትችያለሽ። ግን ቤተሰብና እግር ኳስን እንዴት ነው አሁን ልታደርግ የምችው? ያው እንግዲህ ብዙ የሚከብዱ ነገሮችን ነው እያለፍኩ እዚህ የደረስኩት ብዬ ነው ማስበው። ወደ ላይ በሄድኩ ቁጥር ከዚህም የከፋ ነገር እንደሚገጥመኝ እርግጠኛ ነኝ። ና ለሱ እንግዲህ ከቤተሰብም ጋር ከማውቃቸው ሰዎችም ከጓደኞችም ጋር ብዙ ተማክሬ ያለው ና ለህልሜ መኖር እንዳለብኝ ነው ብዙ ሰው የመከረኝ። ና ህልሜን ተከትዬ ወደዛ መሄድ ይመስለኛል። ቤተሰቦቼም ደግሞ ከጥቂት ጊዜ በኋላ ወደዛ መውሰድ እንደምችል ነው የሚገባኝ። ሁኔታውም እንደዛ ነው። ና ከዛ በኋላ ደግሞ ለጊዜ የአየር ነጻ የአየር ትኬት አለኝ ና ወደዚህ መመላለስ እችላለሁኝ። ያም ሆነ የከባዱ ነገር የቤተሰብ ጉዳይ ብቻ ሳይሆን
زامي قد من بزوج تشالنجوش لين أجر ولا مشلو عديس أجر عديس بحال عديس أجر قاس أستساب عديس يونا سرانونا يعني جمرة سوستارات وروتشست በጣም ከባድ የሆነ ቻሌንጅ ሊገጥመኝ እንደሚችል ለዛ መዘጋጀት አዎ ለዛ መዘጋጀት እንዳለብኝ ነው ሁሉም ሰው የመከረኝና ሌላው ደግሞ ወደ እንደዚህ ስታገኝ እንደዚህ አይነት እድሎችን ብዙ ጊዜ ሰዎች ከዚህ በኋላ ደግሞ ሌሎች ኮቾች ይመጣሉ እሱን ተከትለውና አንተ ጥሩ ከሆንክ እዛ ሄደህ የምትችለውን ማረክ ከቻልክ ነው ይሄን እድል ለሌሎችም ከፍተውና ትልቅ ኃላፊነት ነው ከ ማለት ከትልቅ ኃላፊነት ነው የሚሰማኝ እና በዛ ምክንያት እንግዲህ ምችለውን ያህል እየተዘጋጀሁኝ ነው ከእግዚአብሔር ጋር አሳካዋለሁ ብዬ አስባለሁ። አዎ የሁለት አመት ልጅና የስድስት አመት ልጅ እንዳለሽ እናቃለን። ያው እነሱንም ጥለሽ ነው የምትሄጂው ባለቤትሽ አለ እናትሽም አሉ እሳቸው ጋር ያለውና አሁን ትንሽ ቻሌንጅ ሊሆን የሚችለው ነገር ይሄ ነው። በተለይ ሴትም ደግሞ እንደመሆንሽ መጣን የቤት ጉዳዮችን እንትተሽ የሚሄድሽ ነገር ያው ቻሌንጅ ስለሚሆን ከባድ ነው በጣም። አዎ እንደው ሰለይ ብዙ አገራተን የማይቱ ድል ነበርሽ በዚህ በእግር ኳሱ ላይ ብዙ ጊዜ እግር ኳስንም ስትጫወች ይሆናል ለማሰልጠንም የካፍ ላይሰንስን እንደዚህ ለመማር ስትጂም ብዙ አጋጣሚዎች ይኖራሉ። እንደው ገጠመኞች ነው ያው እግር ኳስ ተጫዋች ላይ እኮ ገጠመኝ አይጠፋም አይደል በታይ ወደ ውጪ ሲወጣ ያው እግር ኳስ ተጫዋች ጋር አንዱ ኳሊቲ ያው ቀልድ ወዲያው መፍጠር ነውና ብዙ ጊዜ ጉዞ ላይም ባይሆን ለመምድ ላይም በጣም ብዙ የሚያስቁ ነገሮች ብዙ የሚያዝናኑ ነገሮች ይገጥማሉና ከዛ መሃል እንግዲህ ሙድ የምትባል አሁን ታቃት ይሆናል እንግሊዝ ሀገር ነው ያለችው እንደሷ የሚያስቀኝ ሳቅ የሚፈጥር በማርያም በጣም የምታስቀኝና ትሬኒንግ ላይ እየሰራ ለትሬኒንጉን ከመጀመሪያ በፊት ጊዮርጊስ ቤት ነውና መሃል ባልገባ ይጫወታሉና የሌላው ሜዳውን አዘጋጅቼ ጫርሼ እኔ እዚህ ጋር ተቀምጫለሁና አላዩኝ ያወራሉና አንድ 3 4 ጨዋታ ተከታታይ አሸንፈዋል ግን በአጋጣሚ ክለቡ ጫማ አላደረሰም ነበርና ቆይ ምንድነው እየተጫወቱ ነው የሚያወሩትና ጊዮርጊስ ለምንድነው ጫማችን የማይሰጠን እንዴ ቆይ ምንድነው ችግሩ ትላልች አንዷ ከዛ እንደዚህ ያሉ ያወራሉ ከዛ አንዷ ተቀበልና የክፍለ ሀገር ልጅ ነች እንዲሁም ከዚህ በኋላ እንደዚህ እናድርግ ሁላችንም ጫማ ሁላችንም የጌሙ ቀን ሸራ አድርገን እንሂድ ሌላ ጫማ አድርገን ሸራ በቃ የየራሳችን ያረግን ነው ማይገዛልን ነውና ሸራ አድርገን ከሄድን ግን እንደሌለን ተረርቶ ይገዛልናል ነው ከዛ ሁላችንም በቃ በሚቀጥለው ጨዋታ ሸራ አድርገን እንሂድ ስትል ሙዲ ሽኛ ሲያለመድ ነው ሸራው ሙዲ ከሸራውጪ ለብሳ ታቀሰ እርግተኛ ዳረጋልሽ ግን በቃ እንዲሁ ምታስቅ ልጅ ናትና ሌላ አንድ እንደዚሁ ደሞ እየሮጡ ሜዳ ይዞራሉና የሚቀጥለው ጨዋታ ክፍለ ሀገር ነው ክፍለ ሀገር ልንሄድ ነውና እየተዘጋጁ ሲያልፉ አሞናል ብለ የተቀመጡ ልጆች አሉና በአጋጣሚ ኪፊያ ሰሚራና ራውዳ ናቸው የተቀመጡት እና አስተውላቸዋለች ለካ ስታልፍ እንዴ ቆይ ጌሙ ከፍልስጤም ጋር ነው እንዴ አለች ስታልፍ ማለት ነው ሶስቱም በአጋጣሚ ሙስሊሞች ያሉት እንዳለ ተቀምጠዋልና በጣም ነው ያሳቀችኝ እንደዚህ አይነት በጣም ብዙ ነገር በጣም ብዙ ነው እንደሷ ደግሞ የሚያስቀኝ ሰው የለም ከፍልስጤም ጋር ደስ ይላል ምንም ደግሞ አስቅም ስትቀልድ ነው አው ሲሪሶና ታወራና ግን ለሰው ታስቀለ ቆይ ምንድነው እንዴ ጨዋት ቀጣይ ጨዋታው ከፍልስጤም ጋር ነው እንዴ አለችና እንዴ አይነት በጣም ብዙ ነው አጋጣሚው እንዶ ሰሊ በቆይታችን ያው ከነበረሽ ከልጅነትሽ ጀምሮ እስካሁን እስካለሽበት ውጤታማ ደረጃ ቻሌንጆችንም ይያልፍሽ ቢሆን ነግረሽናል። በሚቀጥሉት ሳምንታቶች ደግሞ ወደ ላይቤሪያ ተጉዘሽ የሴቶችን የላይቤሪያ ዋና ብሔራዊ ቡድን የማያዙ ድል እንደዚሁ ተመቻችቶልሻል። በኢትዮጵያ እግር ኳስ ታሪክ በሴቶች በኩል ያው ቀዳሚዋ እንደመሆንሽ ደግሞ እንኳን ደስ ያለሽ ብለናል። በዘና ሀገሬ ተመልካቾች ስም እንግዲህ ያሰብሽ ሁሉ እንዲሳካልሽ ነው የምንፈልገው። እዛ ሄደሽ ኢትዮጵያን ውጤታማ እንድታደርጊ ስሟን እንድታስጠሪ ሌሎች አሰልጣኞች ደግሞ አንቺን ተከትለው ወደ ሌላ ሀገር እንዲሄዱ
እሱን ስለምንፈልግ ነው ከዋናው ብሔራዊ ቡድኑ በላይ ደግሞ በአሲስታንት ደረጃም ራሱ ከ17 አመት በታች ከ20 አመት በታች ያሉትንም የሚያዝ ድሉ ራሱ ትልቅ ስለሆነ በጣም አሪፍ የሚባል ይበል የሚያሳይ ነገር ነው እንደው ቀረ የምትዩ ነገር ማስተላለፍ የምትፈልጊው ነገር ካለ እስኪ ድሉ ልስጥሽና እናጠናቀቅ ያው ሁልጊዜ የሚቀረው ምስጋና ነው እዚህ ስደርስም ብለይ ዝም ብዬ አይደለም እዚህ የመጣሁት በጣም ብዙ ሰዎች ብዙ ተቋሞች ረድተውኝ ነውና ከሰዎች አንጻር ውዱ ባለቤቴ እዚህ እንድደርስ ሁሉንም ነገር ከፍሏል ለሱ ምስጋና ይገባዋል ብዬ ነው ማስበው በተረፈ የመጀመሪያ እድል የሰጡኝ ደግሞ አሉ ከሰዎች ሳሙኤል ተገኝ በጣም ነው ማመሰግነው እሱ ነው ገፋፍቶ ወደ ስልጣና እንድገባ ህልሜን እንድከተል ያረገኝ በተረፈ ደግሞ ተቋሞች አሉ ቅዱስ ጊዮርጊስና ዋናው ፌዴሬሽን ሁለቱም እድሎችን በመስጠት ራሴን እንዳሳይ እድሉን ሰጥተውኛል በጣም ነው የማመሰግነው በተረፈ ደግሞ ዚንድርስ ደግሞ ከረዱኝ መሃል አስተማሪዎች ያሉ የትምርት ቤት እንዲሁም ደግሞ ዚንድርስ ከረዱኝ ውስጥ ፋሲል ተካልኝ አብርሃም ወራቱን የመሳሰሉ ሌሎችም ኢንስትራክተሮች አሉ በጣም ከልቤ አመሰግናለሁኝ እንግዲህ ያልጠቀስኳችሁ ሰዎች ቶሎ ቶሎ በይስላሉኝ ነው ሁላችሁንም ከልቤ አመሰግናለሁ ይሁንት መልካም እንግዲህ የተከበራችሁ ተመልካቾቻችን ዛሬ ቆይታ ያደረግነው ከቀድሞ የኢትዮጵያ ብሔራዊ ቡድን ዋና አሰልጣኝ ከሉሲዎቹ ከካፊ ኢንስትራክተር ሰላም ዘራይ ጋር የነበረን ቆይታ ይሄን ይመስላል በሚቀጥለው ሳምንት በሌላ እንግዳ እንመለሳለን እስከሚቀጥለው ሳምንት ድረስ መልካም ሳምንት ይሁንላችሁ